1.1 ሚኒንግ ኦፍ ማክሮ ሚኒንግ ኦፍ ኢኮኖሚክስ የሚለውን እንጀምራለን። እንደምታስታውሱት ከአሁን በፊት ዘጠነኛ ክፍል ኢኮኖሚክስ ላይ ምን እንደምትማሩ ነግሬያችሁ ነበር። ዘጠኝ ዩኒቶችን እንደሚያጠቃልል እና እያንዳንዱ ዩኒት ላይ ምን ምን ነገሮች እንደምትማሩ ነግሬያችሁ ነበር። በዛሬው ቪዲዮ ደግሞ የዩኒቷን የመጀመሪያውን ፓርቲ እየላችሁ መጥቻለሁ ማለት ነው። ዩኒቷን የሚያጠናው ስለምንድን ነው? ኢንትሮዳክሽን ቱ ኢንትሮዲሲንግ ኢኮኖሚክስ ነው የሚለው ዩኒቱ ምን ማለት ነው። እናንተ አሁን ለኢኮኖሚክስ አዲስ ናችሁ። ኢኮኖሚክስ ከአሁን በፊት አልተማራችሁም፣ ዘጠነኛ ክፍል ስለሆናችሁ ማለት ነው። እና እናንተን ከኢኮኖሚክስ ጋር ማስተዋወቅ ነው። ኢኮኖሚክስ ማለት ምን ማለት ነው? ብራንች ኦፍ ኢኮኖሚክስ የምንላቸው ምን ምን ናቸው የሚሉትን ነገሮች ለእናንተ ማስተዋወቅ፣ በስፔሻሊ የኢኮኖሚክስ ዴፊኒሽን ትርጉሙ እንዲኖራችሁ ማድረግ ነው። እና በዛሬው ቪዲዮችን ላይ ዘ ሚኒንግ ኦፍ ኢኮኖሚክስ የሚሉትን በደንብ እናያለን ማለት ነው የዩኒቷን ላይ። ስለዚህ ዴፊኒሽኑ ምንድን ነው የሚለውን አንደርስታንድ ማድረግ አለባችሁ ማለት ነው። ይህም ከጨረስን በኋላ ስንጨርስ አክቲቪቲ 1.1 አለ። ዋት ኢዝ ኢኮኖሚክስ? ዲስክራይብ ዘ ኔቸር ኦፍ ኢኮኖሚክስ። ኢኮኖሚክስ ሳይንስ ነው ወይስ አርት ነው ወይስ ሁለቱንም ነው ይላል። እነኝህን ጥያቄዎች እንሰራለን። በሚቀጥለው ቪዲዮችን ደግሞ ብራንች ኦፍ ኢኮኖሚክስ 1.2 እየላችሁ እመጣለሁ ማለት ነው። ስለዚህ አሁን ወደ ኢንትሮዳክሽን ቱ ኢኮኖሚክስ እንሄዳለን ማለት ነው። ይህን ቪዲዮ ከመጀመራችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው፣ ላይክ ያደርጋችሁ። ኦንላይን ትምህርት መማርም ከፈለጋችሁ እየደወላችሁ መማር ትችላላችሁ፣ እዚጋ የምትመለከቱ ስልክ ቁጥር ማለት ነው። ስለዚህ ኢንትሮዲሲንግ ኢኮኖሚክስ በሚለው በዩኒት ዋን ስር ያሉት ኮንቴንቶቹ ምንድን ናቸው ስንል መጀመሪያ ኢኮኖሚክስ ማለት ምን ማለት ነው የሚለውን ሚኒንግ ኦፍ ኢኮኖሚክስ እናያለን ማለት ነው። የኢኮኖሚክስን ዴፊኒሽን ወይም ደግሞ የኢኮኖሚክስን ትርጉሙን በደንብ እናያለን። ከዛ በመቀጠል ብራንች ኦፍ ኢኮኖሚክስ የሚባሉት አሉ። በሚቀጥለው ቪዲዮችን አፖይንት ላይ ኢኮኖሚክስን በስንት ይከፈላል እንዲሁም ደግሞ እያንዳንዳቸው ስለምን ያጠናሉ የሚሉን በደንብ እናያለን። 1.3 ላይ ሜቶድ ኤንድ አፕሮች ኦፍ ስተዲንግ ኢኮኖሚክስ፣ ኢኮኖሚክስን እንዴት አድርገን በምን አይነት መንገድ እና በምን አይነት አፕሮች ነው የምናጠናው፣ ኢኮኖሚክስ ለማጥናት ምን አይነት መንገድ እንከተላለን የሚሉትን ነገሮች እናያለን። በመጨረሻ 1.4 ላይ ዲሲሽን ሜኪንግ ዩኒት የሚለውን እናያለን። ዲሲሽን ሜኪንግ ዩኒት ማለት ኢኮኖሚክስን ተጠቅመን የተለያዩ ውሳኔዎችን ዲሲሽን እንወስናለን እና ለእነኛ ዲሲሽን ሜኪንግ ዩኒት የምንላቸው ሀውስ ሆልድ አለን። ሀውስ ሆልድ ማለት የቤተሰብ አስተዳዳሪ ገቨርንመንት አለ፣ መንግስት ማለት ነው። እንዲሁም ደግሞ ኢንተርፕራይዞች አሉ። ኢንተርፕራይዝ የምንላቸው የነኚህ የኢንዱስትሪ ባለ ሀብቶች ናቸው። ሀውስ ሆልዶች አሁን ለምሳሌ የቤተሰብ አስተዳዳሪዎች ምን አይነት ዲሲሽን ሜክ ሊያደርጉ ይችላሉ? ለምሳሌ ቤት ውስጥ እኛ ብዙ እህል ስለሌለ ለበዓል ልብስ አይገዛም፣ ለሚቀጥለው ለፋሲካ ካልተ ለገና ልብስ አይገዛላችሁም፣ ስለዚህ ለፋሲካ ይገዛላችኋል ተብሎ ይወስኑ ይችላሉ። ምንድነው ዲሲሽን ውሳኔ እየወሰኑ ነው። ምክንያቱም ሀውስሆልዱ እዛ ቤተሰብ አስተዳዳሪዎቹ ያላቸውን ኢኮኖሚ አይተው ምናምን ነው። ገቨርንመንት ደግሞ ለአማራ ክልል ይሄን ያህል በጀት ይበቃል፣ ኦሮሚያ ክልል ይሄን ያህል በጀት ይበቃል እያሉ ምን ያደርጋሉ? ውሳኔ ይሰጣሉ ማለት ነው። ኢንተርፕራይዞች ደግሞ እነኚህ ኦርጋናይዜሽኖቹ ፋብሪካ ውስጥ በፋብሪካ ባለቤቶቹ ምን አይነት ውሳኔ ሊወስኑ ይችላሉ? ለምሳሌ አንድ እስክሪብቶ ዋጋ 15 ብር ነው የሚያዋጣ፣ ምክንያቱም ይህን እስክሪብቶ ለማምረት ለዚህ ማምረቻ ይህን ያህል ከፍለናል፣ እንዲሁም ደግሞ ለሚያመርቱ ኢንዱስትሪ ውስጥ ለሚሰሩ ሰዎች ይህን ያህል ከፍለናል፣ ስለዚህ የአንድ እስክሪብቶ ዋጋ በ15 ብር ብንሸጥ ያዋጣናል ብለው ውሳኔ ይወስናሉ ማለት ነው። እና እነኚህን ውሳኔዎች ሁሉንም ለመወሰን ኢኮኖሚክስ በጣም ያስፈልጋል እና በጣም ይጠቅመናል። እና እነኚህም በደንብ እናያለን አራተኛ ቪዲዮችን ላይ ማለት ነው። ለማንኛውም በዛሬው ቪዲዮችን ላይ የምናየው ግን ዘ ሚኒንግ ኦፍ ኢኮኖሚክስ ማለት ምን ማለት ነው የሚለውን እናያለን ነው። እንዲሁም ኢኮኖሚክስ እና ለምንድን ነው የምንማረው፣ ኢኮኖሚክስ ለምንድን ነው የሚጠቅመን ስንል ኢኮኖሚክስ ኢዝ ክሩሻል ሰብጀክት ዱ ግሎባል ኢኮኖሚክ ቻለንጅ። እንግዲህ እንደ ግሎባል ስናስበው እንደ ዓለም አቀፍ ደረጃ ከገንዘብ ጋር የተገናኙ በጣም ብዙ ችግሮች አሉ። በገንዘብ ምክንያት በረሃብ የሚሞቱ ሰዎች አሉ። እንዲሁም ደግሞ የዋጋ ንረት አለ። የዋጋ ንረት የእቃዎች እንትን መጨመር ማለት ነው ባሊያቸው። ከዛ ደግሞ አንኤምፕሎይመንት አለ፣ የስራ አጥነት ቁጥር እየጨመረ መምጣት። እንዲሁም ደግሞ ከዛ በተጨማሪ ይሄ ኢንፍሌንሽን የሚላል ኢንፍሌንሽን፣ ለምሳሌ ዘ ቫሊ ኦፍ መኒ እየቀነሰ ይሄዳል ከጊዜ ወደ ጊዜ። ለምሳሌ ድሮ በአንድ ብር ብዙ ነገር ማድረግ ይቻል ነበር። አሁን ደግሞ ምንም ማድረግ አይቻልም። በአንድ ብር ብዙ ነገር የምንገዛው ድሮ፣ አሁን አንድ ብር ጭራሽ ምንም እንደማይሰራልን ነው የምናስበው። እና ይሄ ምንድን ነው የሚያሳየን? ዘ ቫሊ ኦፍ መኒ ፍሮም ታይም ቱ ታይም እየቀነሰ መምጣቱ። እነኚህ ነገሮች ስላሉ ይሄ የዓለም አቀፍ ችግር ወይም ደግሞ ቻሌንጅ ስለሆነ ኢኮኖሚክስን ማጥናት በጣም አስፈላጊ ነው የሚለን። ኢት ኢንሃንስ ሎጂካል ቲንኪንግ፣ ሎጂካሊ እንድናስብ ያደርገናል ማለት ነው። አናላይቲካል ስኪል እንዲኖረን፣ ኦብዘርቬሽን የተለያዩ ነገሮችን እንድንመለከት እና ጀጅመንት ኤቢሊቲ የሆኑ ነገሮችን እንትን ስንል በያዝ ድንዳ ነው በትክክለኛው እንድንወስን ይጠቅሙናል ነው የሚለን። ዘ ስተዲ ኦፍ ኢኮኖሚክስ ኢዝ ቤኔፊሻሪ ቱ ኢንዲቪድዋል ኤንድ ሶሳይቲ አስ ሆል። ኢኮኖሚክስን ማጥናት ለኢንዲቪድዋልም ለማህበረሰብም ይጠቅማል። ለምሳሌ ለኢንዲቪድዋል ምን ይጠቅማል ካላችሁኝ፣ እኔ ለምሳሌ
አንድ ሺህ ብር የሚኖረው ከሆነ ስለዚህ ለምሳሌ በዚህ በአንድ ሺህ ብር ምን ምን ላደርግበት ብዬ እከፋፍላለሁ አይደል ኢኮኖሚክስ ማጥናቴ ስለዚህ አሁን ለዚህ ይሄን ይሄን አወጣለሁ ለዚህ ይሄን አደርጋለሁ ይሄን አደርጋለሁ ስለዚህ ደግሞ ይሄን ባረግ እንደዛ አገኛለሁ ቀጣይ እንደዚህ ያረኩ ምናምን ኢኮኖሚክስ እውቀት ካለ በጣም ይጠቅመኛል እንደ ማህበረሰብም ስናየው የሆነ ነገር ካለ እንዴት አድርገን ለምሳሌ የሆነ መንገድ ከሌለ በማህበረሰብ ውስጥ እንዴት በሰፈር ላይ የሚሄድ ይሄን መንገድ ብንሰራው አሪፍ ነው ስለዚህ ይሄን ለመስሪያ የሚሆን ገንዘብ ከዚህ ከዚህ እንደዚህ ያመጣን እንሰራዋለን እያሉ እንዲያስቡና ኢኮኖሚክስ ማጥናት ኢኮኖሚክስ እውቀት መኖር በጣም አስፈላጊ ነው እንደ ማህበረሰብ ነው ስለዚህ በዚህ ዩኒት ላይ ምንድነው የምናየው የኢኮኖሚክስን ዴፊኒሽን ትርጉም የኢኮኖሚ ተፈጥሮ ምን ይመስላል ኢኮኖሚክስ ናቹራል ሳይንስ ነው ወይስ ሶሻል ሳይንስ የሚለውን ብራንቾቹ ኢኮኖሚክስን በስንት እንከፍለዋለን እንዲሁም ደግሞ ኢኮኖሚክስን በምን አይነት መንገድ እናጠናዋለን ምን አይነት አፕሮች እንከተላለን እና በመጨረሻ ደግሞ ምን አይነት ውሳኔዎችን ልንወስድ እንችላለን እንደ ቤተሰብ እንደ መንግስትና እንደ አንድ አምራች ድርጅቶች ምን ምን አይነት ነገሮችን ልንወስድ እንችላለን የሚሉትን ነገር እንድናይ ነው ባል ነው በዚህ ዩኒት ላይ ዋና ኢምፖርታንሱ መማራችን የዛሬውን ቪዲዮ ስንጀምራችን 1.1 the meaning of economics ነው ይላል የኢኮኖሚክስ ትርጉሙ ምንድነው? ኢኳቲስ ኢኮኖሚክስ ቢላችሁ አንድ ሰው ማለት ምን ትነታላችሁ ነው? መጀመሪያ ኢኮኖሚክስ ምንድነው? ቃሉ በራሱ ምንድነው? አሁን ትርጉም ስትሰጡ ምንድነው? አንዳንድ ጊዜ የሆነ ትርጉም ስትጠየቁ ምን ታረጋላችሁ? ራሱን ቃሉን ትተረጉሙታላችሁ። ኢኮኖሚክስ ማለት ምንድነው? ቃሉ ከየት ነው የመጣው ስንል it come from the greek derivation ከግሪክ ቃል ነው የመጣው። ምን ይላል? the greek ኦኢኮኖሚያ ከሚል የግሪክ ቃል የመጣ ሲሆን ትርጉሙ ፋሚሊ ማኔጅመንት ማለት ነው ቤተሰብን ማስተዳደር ማለት ነው ኦኢኮኖሚያ ማለት የግሪክ ቃል ሲሆን ኢኮኖሚክስ የሚለው ከኦኢኮኖሚያ የመጣ ነውና ትርጉሙ ድረ ቤተሰብን ማስተዳደር ቤተሰብን ማኔጅ ማድረግ ልጆችን በስርዓት መምራት ከሚል የግሪክ ቃል የመጣ ነው ቃሉ በራሱ ማለት ነው እና ፈርስት ስታዲ ኢን አንሸንት ግሪክ ቃሉ ከግሪክ ከሆነ የመጣው ለመጀመሪያ ጊዜ ተጠናው የት ነው ማለት ነው ግሪክ ውስጥ ነው ማለት ነው ግሪክ ውስጥ ነው የተጠናው ስለዚህ ኢኮኖሚክስ ምንድነው ሶሻል ሳይንስ ነው ሳይንስ ስንል እዚህ ጋር ልብ ብላችሁ ማወቅ ያለባችሁ ሁለት አይነት ሳይንስ አለ አይደል ናቹራል ሳይንስ እና ሶሻል ሳይንስ የሚባለው ናቹራል ሳይንስ ምንላቸው እንደምታውቁት እነ ፊዚክስ ኬሚስትሪ ባዮሎጂ ምናምን ናቸው ሶሻል ሳይንስ ደግሞ ምንላቸው ሂስትሪ ኢኮኖሚክስ ጂኦግራፊ ምናምን አይደል እነኚህ ናቸውና ከነኚህ ውስጥ ኢኮኖሚክስ ምንድነው ኢዝ ኤ ሶሻል ሳይንስ ነው ማለት ባይ ዘ ወይ ሳይንስ ምንድነው ስትባሉ ሳይንስ ኢዝ ዘ ሲስተማቲክ ዌይ ኦፍ አኳይሪንግ ኖሌጅ ማለት ነው በሲስተማቲክ በሆነ መንገድ እውቀት የማግኛ መንገድ ነው አንድ እውቀት ዘ ቦዲ ኦፍ ኖሌጅ ሆኖ ሳይንስ ግን እውቀት የምናገኘው ምንድነው ሲስተማቲክ ሜተድ ተጠቅመን ነው ሲስተማቲክ ሜተድ ስንጠቀም ምን ማለት ነው አሁን ለምሳሌ እኔ እዚህ ጋር ሳስተምራችሁ ይሄ ጋር የምትመለከቱት ወረቀት አሁን ለምሳሌ ጽሑፍ ይታያችኋል ኢኮኖሚክስ እንዴት አድርጎ ነው ይሄ ልጅ እንዴት አድርጎ ነው የሚያስተምረው ይሄን ቪዲዮን እንዴት ሰራው ብላችሁ ትጠይቃላችሁ መጀመሪያ አስክ ኩዌሽን ማለት ነው ምን ታረጋላችሁ ጥያቄ ትጠይቃላችሁ ከዛ በኋላ ኦኬ ይሄ ልጅማ እናንተ እንደዚህ አይነት ቪዲዮ ሰርታችሁ መታቁት ሆነ እንደዚህ አድርጎ ሊሆን ይችላል የሰራው እንደዚህኮ ያናቃሉ ስለዚህ እንደዛ ያ ነው ያላችሁ ባክግራውንድ ኖሮያችሁን ከኋላ የምታቁት ነውቀታችሁን ተጠቅማችሁ ምን ታረጋላችሁ አሳምሽን ታስቀምጣላችሁ ያ ማለት ሊሆን ይችላል የሚል ይሄ ምንድነው አሳምሽን አሲዩም ካደረጋችሁ በኋላ ከዛ እሺ እንደዛ አድርጎ ከሆነ የሰራው እስኪ እኔም ልሞክርና ለስራው ስለሆነ ልክ እንደዚህ እኔ እንደምሰራው አድርጋችሁ ቪዲዮውን ለመስራት ትሞክራላችሁ ማለት ነው ከዛ ስትሞክሩ ልክ እንደዚህ እንደኔ አድርጋችሁ ከሰራችሁት አሲዩም ያደርጋችሁት ነገር ምንድነው ትክክል ነው ማለት ነው ከዛ ምን ታረጋላችሁ ኮንክሉዥን ትጥፉለታላችሁ ማለት ነው ግን እናንተ አሲዩም ያደርጋችሁት ነገር እዚህ ጋር ተሳስታችሁ ከሆነ እንደኔ እንደዚህ እንደ ቪዲዮ መስራት ካልቻላችሁ ሌላ ነገር አሲዩም ታረጉና ትሞክራላችሁ ማለት ነው ስለዚህ ኤክስፐሪመንት ያስፈልጋል ሙከራ ማለት ነው ስለዚህ እነኚህን ስቴፖች መጀመሪያ ጥያቄው ድስጣችን ይመጣል ከዛ ለዛ መልስ እንመልሳለን ከዛ በኤክስፐሪመንት እናረጋግጠዋለን ካልሆነ ሌላ አሲዩም ያረግን ትራያል ኤንድ ኤረር እየሞከርን እናገኘው እውቀት ሳይንቲፊክ ሜትድ ማለት ነው ሳይንቲፊክ ሜትድ ማለት ሳይንሳዊ የሆኑ እውቀቶችን የምናገኝበት መንገድ ማለት ነውና ሳይንስ በምንለው ውስጥ ነው ኢኮኖሚክስን የምናገኘውና ኢኮኖሚክስን ደግሞ ስናጠና ከሳይንስ ውስጥ ደግሞ ሶሻል ሳይንስ ውስጥ እናገኛለን ማለት ነው ኦኬ ኢኮኖሚክስ ኢምፖርታንስ ኤንድ ግሎባል ቻሌንጅስ ስንመለከት ኢኮኖሚክስ ለምን እንደምጠቅመንና ለግሎባል ቻሌንጆች አሉ ለምሳሌ ግሎባል ዓለም አቀፍ ችግሮች አሉ ለምሳሌ የአየር ሙቀት መጨመር ጦርነት ሊሆን ይችላል የዋጋ ግሽበት ሊሆን ይችላል እነኚህ ምንድናቸው ግሎባል ቻሌንጅ ናቸው ሁሉም ነገር ላይ ችግር ይሆናሉ ለምሳሌ አሜሪካና ኢትዮጵያን ብትመለከቱ አሜሪካ በጣም በገንዘብ ችግር የለባትም ማለት ኢትዮጵያ ደግሞ የገንዘብ ችግር አለባት ግን ግሎባሊ ምን ያሰጋቸዋል የዓለም ሙቀት መጨመር ያሰጋቸዋል ሁለቱምና የኢኮኖሚክስ ጥቅምና እነኚህ ግሎባል ቻሌንጆች ምንድነው ስንል ኢኮኖሚክስ ፕሮሚነንስ ራይዝ ዱ ቱ ግሎባል ኢኮኖሚካይሽ ምናሉ ግሎባሊ ሆኑ ኢኮኖሚካይሽ ሁሉንም የሚያሰጉ የኢኮኖሚካይሾች አሉና
ለነኛ መልስ ለመስጠት ኢኮኖሚክስ ምን መጥቷል ማለት ወደዚህ ወንደ ሳይንስ ሆኖ መጥቷል የሚለው ከረንት ግሎባላይዜሽን ኪውዲስ አሁን ከረንት ግሎባላይዜሽን ምን አሉ ፖቨርቲ አለ ረሃብ አለ አንኤምፕሎይመንት የሥራ አጥነት ኢንፍሌሽን የዋጋ መጨመር ሪሴሽን ፖፑሌሽን ኤክስፖሽን ምንድነው እነኚህ ነገሮች አሉ የህዝብ ቁጥር እድገት መጨመር እነኚህ ምንድናቸው ግሎባል ቻሌንጅ ናቸው እንደ ዓለም አቀፍ የሁሉም ነገሮች ማለት ነውና እነኚህን ነገሮች ለመፍታት ኢኮኖሚክስ እንደ ኮርስ ዲዛይን ተደርጎ ሁሉም ነገሮች ስለነኚህ ነው የሚያጠናው ማለት ነው። ኢንዴፕዝ ኢኮኖሚክ ኖሎጂ ኢዝ ክሩሻል ፎር ፕሮብለም አንደርስታንዲንግ ሶሉሽን። መጀመሪያ ኢኮኖሚክስ መማራችን ዋና ጥቅሙ ምንድነው? ችግሮችን ለማረግ አንደርስታንድ ለማረግ በደንብ ለመረዳት ከዛ እነኛን ችግሮች ከተረዳን በኋላ ለነኛ ችግሮች ምን ለማግኘት ነው መፍትሄ ሶሉሽን ለመፈለግ ነው። ምንድነው እንግዲህ ምንድነው ችግሩን ያልተናገረ መድኃኒት አይገኝለትም እንደሚባለው ኢኮኖሚክስ ምንድነው የሚያደርገው መጀመሪያ ችግሩን ይረዳል ከዛ ለዛ ለችግሩን ያ መፍትሄ ያገኛል ማለት ነው። ሶ ኢኮኖሚክስ ዴፊኒሽን ኤንድ ዴቨሎፕመንቱን ስንመለከት የኢኮኖሚክስ ትርጉም ከጊዜ ወደ ጊዜ እንዴት ነው ያደገ የመጣው ስንል ኢኮኖሚክ ቲዮሪ ሃዝ ኢቮልቭድ ኦቨር ታይም ስለ ኢኮኖሚክስ ሰዎች ኢንተረስት ያ አሁን አንኤምፕሎይመንት ምናምን እየጨመረ ሲሄድ ለምሳሌ በኢትዮጵያ መንግስት በ2016 ዓመተ ምህረት ምንም አይነት ሰውን አልቀጥርም ምናምን ብለው ነበርና መግለጫ ሰጥቷል። ስለዚህ ምንድነው ይሆን በዛ ሰዓት የሚመረቁ ሰዎች በመንግስት ደረጃ አይቀጠሩም ማለት ነው እንደዚህ በግል ምናምን ፈልገው ካላገኙ ማለት። ስለዚህ እንደዚህ አይነት ነገሮች ምን አሉ በጣም በጣም የራስ መታት ናቸው ለመንግስት ማለት ነው። እነኚህ ማክሮ ኢኮኖሚክስ በጣም ፎከስ የምናደርግባቸው ቢሆኑም ስለዚህ እነኚህ ነገሮች ችግሮች ስላሉ እነኚህን ችግሮች ለመፍታት ኢኮኖሚክስ በጣም ከጊዜ ወደ ጊዜ ኢንተረስት ኢኮኖሚክስ ላይ ያደረብን መጥቷል ነው። ቫሪየስ ቲም ሃብ ቢን አድድ ባይ የተለያዩ ቲሞች ኢኮኖሚክስ የሚያጠኑ ወደዚህ ሳይንስ ገብተዋል የሚለን ኖ ኮምፕሌት ኢኮኖሚክ ዴፊኒሽን የት ግን ኢኮኖሚክስ ምንድን ነው ሲባል ኮምፕሌት የሆነ ወጥ የሆነ ትርጉም እስካሁን ድረስ አልተገኘለትም ነው። ስለዚህ current revision including wealth welfare and scarcity definition አሉት። አሁን በዚህ በኢኮኖሚክስ ውስጥ የሚወጡ ምን አሉ ሀብት አለ ከዛ scarcity እጥረት አለ። ይሄ እጥረት የሚለው በጣም አስፈላጊ ነገር ነው። አሁን ለምሳሌ እናንተ የሆነ ነገር ለማግኘት የምትፈልጉት ነገር አታረጉ ምክንያቱም ምን ስላለባችሁ እጥረት scarcity ስላለ scarcity choice opportunity cost ምናምን የሚባሉ ዩኒት ላይ በደንብ ምናቸውና እነኚህ ነገሮች በጣም በጣም ቻሌንጂንግ ነገር ናቸው ነው የሚለው። ስለዚህ ይሄ ከሆነ ግን ለጊዜው ኢኮኖሚክስ ምንድነው ስንል ዴፊኒሽኑን እንዴ ለጊዜው እንስጠው ስንል ኢኮኖሚክስ ኢዝ ኤ ሶሻል ሳይንስ ቀደም እንደነገርኳችሁ ሶሻል ሳይንስ እንደሆነ ቀደም ነገርያችኋለሁ። focusing on efficient resource allocation for human need and fulfillment ምንድነው የሚለው economics is a social science focusing on efficient resource allocation ያሉን resource allocate ማለት በምን efficiently ለምን ለሰዎች ጥቅም ለማሟላት ማለት ነው። ይሄ ማለት ምን ማለት ነው ለምሳሌ አንድ ቤተሰብ household ምንላቸው አንድ ቤተሰብ አራት ልጆች ቢኖሩት ሁለቱ ልጆች እዛው ቤት ከነሱ ጋር የሚኖሩ ቢሆን አንደኛው ልጆች ሶስቱ ደግሞ ተማሪ ቢሆኑ ሶስቱም የተለያየ ዩኒቨርሲቲ ቢሆኑና ቤት ውስጥ 100 ሺህ ብር ቢኖራቸው ከዛ ይሄኛው ምንድነው አሁን እዚህ ጋር ኢኮኖሚክስ ሲመጣ ስለዚህ ይሄ 100 ሺህ ብሩ ለምንድነው ለአመታዊ ወጫቸው ለሁሉም ቢያስቀምጡ ስለዚህ እንዴት አድርገው ያስባሉ አጠቃላይ ለቀለብ ለነሱ ለቤት ውስጥ ለመኖሪያቸው ልጆች እንግዲህ ባልና ሚስት አሉ ከዛ አራት ልጆች አሏቸው አይደለ ከዛ በኋላ ስንት ልጆች ሆናሉ ሁለቱ ከነሱ ጋር ስለሚኖሩ ቤት ውስጥ አራት የሚኖር ሰው አለ ማለት ነው። ከዛ ደግሞ ሌሎች የቀሩት ሁለቱ ሰዎች የት ነው ያሉት ዩኒቨርሲቲ ነው ያሉት ብለን ብናስብ ስለዚህ ለቤት ውስጥ ለመኖሪያችን ቤት ውስጥ ለምግብ ልጆችን በክረምት ሲመጡ ምናምን ከብሎ ከ100 ሺህ ብር ውስጥ 60 ሺህ ብር ሊያስቀምጡ ይችላሉ ማለት ነው አይደለ 60 ሺህ ብር ይሄ ለምግብ ይቀመጥ ብለ ያስባሉ። ከዛ በኋላ ለልጆቻችን ደግሞ 5000 ብር አመታዊ ወጪያቸው ዩኒቨርሲቲ ላሉ ልጆች ብለ ይሰጧቸዋል። ከዛ ደግሞ ለልጆቹ ቤት ውስጥ ዕቃ ለመግዣ ምናምን ብሎ እንደዛ ያሉ ብሩን ይከፋፍሉታል ማለት ነው። ምን እንዳረጋርገው ሪሶርስ አሎኬሽን ማለት ለየ ፋንክሽን መከፋፈል ማለት ነው። ምን ለማድረግ ነው ሂውማን ኒድ እነኛ ቤተሰብ ውስጥ ያሉትን ሰዎች ፍላጎታቸውን ምን ለማድረግ ለማርካት ፉልፊል ለማድረግ። ስለዚህ ኢኮኖሚክስ ኢዝ ዘ ሶሻል ሳይንስ ዛት ፎከስ ዘ ኤፊሺየንት ሪሶርስ አሎኬሽን ስንል ከዚህ ጋር የተገናኘ ነገር ነው ማለት ነው። ሳይንስ ኦፍ ቾይስ ምንድነው ቾይስ እናረጋለን እንመርጣለን ሁሉንም ነገር ማድረግ ስለማንችል ኢኮኖሚክስ ዘ ሳይንስ ኦፍ ቾይስ ቾይስ አለ። ሁልጊዜም በህይወታችሁ ትመርጣላችሁ የምትመርጡት ነገር አንደኛውን መርጣችሁ ሌላኛውን ሳታገኙ ስትቀሩ ያኛውን ነገር ሳታገኙ ሳክሪፋይ ታረጋላችሁ። ሳክሪፋይ ማድረግ ማለት በቃ ሌላ ለማግኘት ስትሉ አንዱን ነገር መምረጥ ማለት ነው። ሁሉንም ነገር ማድረግ ሳስችሉ ስለምትቀሩ ማለት ነው። እና ዘ ሳይንስ ኦፍ ቾይስ ነው ትመርጣላችሁ። ለምሳሌ ቅድም ለነገርኋችሁ ሁለት ብርቱካንና አንድ ሙዝ እኩል ዋጋ 10 ብር ቢኖራችሁና
እኩሉ ቢሆን ዋጋቸው እና እናንተ 10 ብር ቢሆናቸው ዋጋቸው ወይ ምርቱ ካን ነው የሙዙን ትምህርት ትገዛላችሁ እና አንዱን በመግዛታችሁ ደግሞ አንደኛውን ስታጡ ምን ይሆናል ሳክሪፋይ ታደርጋለች። ስለዚህ ስተዲ ሀው ፒፕል ሊሚትድ ሪሶርስ ቱ ፕሮዲስ ኮሞዲቲ የተለያዩ ኮሞዲቲዎችን ሊሚትድ በሆነች ባለቻቸው ገንዘብ እንዴት አድርገው እንደሚኖሩ እና እንዴት አድርገው እንደሚጠቀሙባት የሚያጠናልን የሶሻል ሳይንስ ኢኮኖሚክስ እንለዋለን የሚለን ኢኮኖሚክስ ዴፊኒሽኑ ምን አለ? መጀመሪያ ስካርሲቲ አለ። ስካርሲቲ ማለት እጥረት ማለት የገንዘብ እጥረት አለ። ከዛ ከዚህ ቀጥሎ መጣት። ስለዚህ እጥረት ስላለብን ያለንን ሪሶርስ ምን እናደርጋለን? አሎኬት እናደርጋለን። ለየፋንክሽን ለየፋንክሽን እንከፋፍለዋለን ማለት ነው። አድቮኬት ፎር ኤፊሽንት ሪሶርስ አሎኬሽን ምን ያደርጋል? በኢኮኖሚክ ጊዜ ኤፊሽንትሊ አሎኬት ስናደርገን ገንዘቡን በትክክል እንድናደርገው ወደ አንዱ ጋር እንዳናዳለ ወደ አንዱ ጋር እንትን እንዳንል ኢኮኖሚክ የተለያዩ ጋይድላይኖችን የተለያዩ ኮንሴፕቶችን ይነግረናል ነው። recognize unlimited human need ምን ያረጋል? ኢኮኖሚክስ የሰዎች ፍላጎት unlimited ነው። ለምሳሌ እናንተ አሁን ስልክ ያላችሁ ብንል አንድ ስልክ አንድሮይድ ብገዙ ከዛ አይፎን ያምራችኋል ከዛ ፒሲ ያምራችኋል ከዛ እንደዛ እንደዛ ያለ ፍላጎታችሁ አያልቅም ማለት ነው። ስለዚህ human needs are unlimited human በቃኛ ፍላጎታችን recognize በኢኮኖሚክስ። ስለዚህ ፍላጎት እነኚህ የምንፈልገው ነገር ስለማያልቅ ምን ይሆናል ማለት ነው? ባለን ነገር ላይ እንድንኖር ያለን ፉልፊል እንድናረግ ኢኮኖሚክስ ያግዛና ማለት ነው። የኢኮኖሚክስ ዋነኛ አላማው ምንድነው? ኦብጀክቲቭ ምንድነው ስንል ኤፊሽንት የሆነ ሪሶርስ አሎኬት ማድረግ ነው። ያለንን ነገር ለሚያስፈልግ ላይ ማውጣት ማለት ነው። ለምሳሌ እናንተ 100 ብር ኖሯችሁ ከጓደኛ ጋር ሄዳችሁ ተፈትፍት ካደረጋችሁት ያ ሪሶርስ አሎኬሽናችሁ የተሳሳተ ነው ማለት ነው። ግን የሚያስፈልጓችሁ ነገሮች ላይ እስክሪብቶአችሁን ደብተራችሁን ምናምን የምትገዙበት ከሆነ ኤፌክቲቭሊ ሪሶርሳችሁን አሎኬት እያደረጋችሁ ነው። ስለዚህ ኢኮኖሚክስ መማራችሁ የመጀመሪያው ዓላማው በስርዓት ለፍላጎታችሁ ሪሶርሳችሁን ያላችሁን ገንዘባችሁን ወይም ደግሞ ያላችሁን ሪሶርስ አሎኬት እንድታደርጉ ነው። ማክሲማይዝ ሂውማን ኒድ እና ፍላጎታችሁን ከፍ እንድታደርጉት ነው። ስለዚህ ኔቸር ኦፍ ኢኮኖሚክስን ስንመለከት ሺፍቲንግ ቪው ኦቨር ታይም ከጊዜ ወደ ጊዜ ለኢኮኖሚክስ ያለን አመለካከት እየጨመረ ነው የመጣው። ለምንድን ነው እየጨመረ የመጣው ስትባሉ፣ ለምሳሌ በእኛ ጊዜ 11ኛ ክፍል ነበር ኢኮኖሚክስ የሚማሩት 9 እና 10 አያስፈልግም ተብሎ ማለት ነው። በእናንተ ጊዜ ግን 9ኛ ክፍል ላይ መማር ጀምራችኋል። ምንድን ነው ምክንያቱ? ከጊዜ ወደ ጊዜ ኦቨር ታይም ስንሄድ ለዚህ ለኢኮኖሚክስ ያለን አመለካከት እየተቀየረ ስለመጣ ኦኬ፣ ይህንንማ 9ኛ ክፍል ጀምረው መማር አለባቸውና አሪፍ ነው ብለው ስለሚያስቡ በዛ ምክንያት ነው ነው። ሰም ኢኮኖሚክስ ቪው ኢዝ ኤ ሳይንስ አዘር አርት። አንዳንዶቹ ሰዎች ምን ይሉታል? ኢኮኖሚክስ ሳይንስ ነው ይሉታል። አንዳንዶቹ ደግሞ ጥበብ ነው ይሉታል። ጥበብ ነው ስንል ለምሳሌ ምን ማለታችን ነው? ለምሳሌ በትንሽ ገንዘብ ቤተሰቦቻቸው በደንብ ማኔጅ ያደርጋሉ። እነኛ ምንድናቸው? ጥበበኛ የሆኑ ሰዎች ናቸው። አንዳንዶቹ ደግሞ ሳይንስ ነው ይሉታል። እንዲህ ነው የምናየው እኛ ነው። እዚህ ኢኮኖሚክስ ኤ ሳይንስ ኦር አን አርት? ሳይንስ ምንድን ነው ብያቸዋለሁ አንድ ቀን። ሳይንስ ኢዝ ሲስተማቲክ ወይ ኦፍ አኳይሪንግ ኖሌጅ ነው አይደል? በሲስተማቲክ የሆነ መንገድ ሲስተም በተሞላበት መንገድ እውቀት የምናገኝበት ነው አይደል? ስሩ ሳይንቲፊክ ሜትድ ማለት ሳይንቲፊክ ሜትድ ተጠቅመን ቅድም እንደነገርኳቸው። አርት ስንል ደግሞ ጥበብ ነው። የሆነ ቤተሰብን የማስተዳደር ጥበብ፣ ሀገርን የመምራት ጥበብ አይደል? ያለንን ነገር በስርዓት የመጠቀም ጥበብ። ስለዚህ ኢኮኖሚክስ ምንድን ነው? ሳይንስ ነው ወይስ አርት ነው የሚሉ አርጊመንቶች አሉ። ስለዚህ ከማንኛውም ነው መደው አሁን ኢኮኖሚክስ ወደዚህ ነገር እስኪ እንየው። ለማንኛውም ኢኮኖሚክስ አስ ሳይንስ የሚሉ ሰዎች ምን ይላሉ? ሲስተማቲካሊ ኮሌክት ክላሲፋይ analyze interpret fact for future prediction ወደፊት ምን እንደሚፈጠር መረጃዎችን ይሰበስባሉ፣ እነኛን ይከፋፍሏቸዋል፣ አናላይዝ ያደርጓቸዋል፣ ኢንተርፕሬት ያደርጓቸዋል ማለት። ስለዚህ ለወደፊት እንደዚህ አይነት ችግር ሊፈጠር ይችላል እና እንደዚህ ነገር አድርጉ ቆጥቡ ያል። ስለዚህ እንደ ሳይንስ ነው ማለት ነው፣ ሲስተማቲክ በሆነ መንገድ ተጠቅሞ። በተጨማሪ the knowledge of what is the key aspect of economics what is የሚል ጥያቄው ይመጣል። what is this በቃ what is economics ምናምን ብትባሉ ዘይ ትርጉም ለምሳሌ what is scarcity what is need what is want የሚሉ ነገሮች አሉ። what is demand what is supply የሚሉ ነገሮችን ኖሎጂዎች ስለሚወጡ ኢኮኖሚክስን እንደ ሳይንስ ፎከስ ማድረግ አለብን። እንደ ጥበብ የሚያወጡ ሰዎች ደግሞ ኢኮኖሚክስ is a technique or a method for addressing problems like unemployment poverty and inflation ማለት ነው። ኢኮኖሚክስ ጥበብ ነው። ይሄ ጥበብ ደግሞ ምንድነው? ደግሞ ስራ አጥነትን ለሀብልና የዋጋ ንረትን የምናስቀርበት ጥበብ ወይም ደግሞ እነኚህን ችግሮች የምናቋርጥበት ጥበብ ነው ይሉታል አንዳንዶች ማለት ነው። እንደ አርት ስንመለከተው ኢት ፕሮቫይድ ፕሪንሲፕል ሜትድ አስ ቱ ሶልቭ ዘ ሳይሹ እነኚህን ችግሮች ለመፍታት አንኤምፕሎይመንትን ለማስቀረት፣ ፖቨሪቲን ለማስቀረት፣ ኢንፍሌሽንን የዋጋ ንረትን ለማስቀረት ምን ያቀርብልናል? የተለያዩ ፕሪንሲፕሎችን እና መንገዶችን ይነግረናል። ስለዚህ ይሄ ጥበብ ነው ይላሉ። ከአርት አንጻር ስናየው ማለት ነው። ኢኮኖሚክስ ኤክስቴንሲቭሊ ኤግዛሚን ዘ ኔቸር ኤንድ ዘ ኬዝ ኦፍ ኢኮኖሚክ ፕሮብለም። ኢኮኖሚክስ አንዳንድ ጊዜ የኢኮኖሚክ ፕሮብሌማቸውን ኔቸራቸው ምን አይነት ኔቸር አለው ይሄ ኢኮኖሚክ ችግር፣ በምን ምክንያት ነው፣ በምን ኬዝ ነው የመጣው። ለምሳሌ ኢኮኖሚክ ፕሮብሌም ከምንላቸው ውስጥ አንኤምፕሎይመንት አንደኛው ማለት። አንኤምፕሎይመንት ማለት ምን ማለት ነው?
በምን ምክንያት ነው የስራ አጥነት ሊፈጠር የቻለው የሚሉትን ነገሮች ያጠናሉ ማለት ነው። ኢትስ ፕሮሲጀር ፎር ፋይንዲንግ ሶሉሽን። ከዛ በኋላ እነኝህን የስራ አጥነትን፣ ረሃብን፣ የዋጋ ንረትን ለመፍታት ምን ያደርጋሉ? ፕሮሲጀር፣ ቅደም ተከተሎች። ለምሳሌ ኢትዮጵያ ውስጥ አሁን የዋጋ ንረት አለ፣ በጣም እየጨመረ ነው። የነገሮች ዋጋ ከጊዜ ወደ ጊዜ እየጨመረ መጥቷል። ስለዚህ ይህንን ችግር ለመፍታት መጀመሪያ መንግስት እንዲህ ማድረግ አለበት፣ ከዛ እንዲህ ማድረግ አለበት። እንዲህ አድርገው አንድ ኢኮኖሚክስ የሚያጠና ኢኮኖሚስት ማለት ኢኮኖሚክስ የሚያጠና ሰው ማለት የተለያዩ ፕሮሲጀሮችን ያስቀምጣል። ስለዚህ መንግስት ያን ተግባራዊ በማድረግ ከችግሩ ለመውጣት ይቻላል ነው። እዚህ ጋር አጠቃላይ የምናየው ኢኮኖሚክስ አስ ኤ ሳይንስም አስ አን አርትም ፎከስ እናደርገዋለን እናየዋለን ነው የሚለን እና ይህን ይመስላል የዛሬ ቪዲዮችን። ዛሬ ቪዲዮችን ላይ ምን አየን ስንል መጀመሪያ ኢኮኖሚክስ ምንድን ነው ስንል ኢኮኖሚክስ የሶሻል ሳይንስ ዛት ኢዝ ዱ ቱ ስተዲ ዘ ቴክኒክ ፎር ዘ ኢፊሽንት አሎኬሽን ኦፍ ሪሶርስ አል ዋት ሚንት ባይ ኢኮኖሚክስ። እና ኢኮኖሚክስ ሳይንስ ነው ወይስ አርት ነው የሚለውን እዚ ጋ ያስረዳኋቸው ነገር ነው። እና በደንብ እዚ ላይ ገብታችሁ የዚኛው መልስ ነው። እና እዚ መጀመሪያ ግን ዘ ኔቸር ኦፍ ኢኮኖሚክስ እንደ ዲስክራይብ አድርጉ የሚለውን በዚህ መንገድ መመለስ ትችላላችሁ ነው። መጀመሪያ ኢኮኖሚክስ ማለት ምን ማለት ነው? ይሄኛውን አሁን በደንብ ስላስረዳኋችሁ ይሄ ለመጀመሪያው ለአክቲቪቲ 1.1 ይሄ ለአክቲቪቲ 1.2 መልስ ይሆናችኋል። በዚህ መንገድ አክቲቪቲ 1.1ን መስራት ትችላላችሁ ማለት ነው። ስለዚህ አሁን ዛሬው ቪዲዮአችን ላይ 1.1ን በደንብ አየን ማለት ነው። በደንብ ማለት ነው አክቲቪቲ 1.1 ይሄ ጋር ያሉ ጥያቄዎች ናቸው አሁን የሰራሁላችሁ ነው። ኢኮኖሚክስ አስ አን አርት፣ ኢኮኖሚክስ አስ ሳይንስ፣ ዘ ኔቸር ኦፍ ኢኮኖሚክስ ምን እንደሚመስል አየን። ሁሉም ነገሮች ዴፊኒሽን ኦፍ ኢኮኖሚክስን አየን። በሚቀጥለው ቪዲዮአችን ነኝ ሁሉ ካየን በኋላ እናንተ ደግሞ መጽሐፋችሁን አንብቡት። ብራንች ኦፍ ኢኮኖሚክስ፣ የኢኮኖሚክስ ብራንቾች ምን ምን ናቸው የሚሉትን እየላችሁ እመጣለሁ። ይህን ቪዲዮ ከመጨረሳችን በፊት ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጓቸው፣ ኦንላይን እየተመዘገባቸው ተማሩ። መልካም ጊዜ።